የአምላካችን የእግዚአብሔር ስም ብሩክ ይሁን። እንኳን ለፈረንጆች መሪ ክሪስማስ ወይም ደግሞ ገና በዓል አደረሳችሁ። ዛሬ የእግዚአብሔርን ቃል የምንከፋፈልበት ሰዓት ነው። ከዛ በፊት አንድ ዝማሬ በጋራ ሰምተን ወደ ቃሉ እንሄዳለን። አሁን መግባት ትችላላችሁ። Yeah.
የአምላካችን የእግዚአብሔር ስም ብሩክ ይሁን። እንደገና ሰላም እላችኋለሁ። እንኳን ወደ እግዚአብሔር ቃል ለመስማት መጣችሁ። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። አሁን ጸልየን እግዚአብሔር እንድናገረን ጸልየን ወደ ቃሉ እንሄዳለን። የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ተባረክ። ስለዚህ ሰዓትና ጊዜ በኢየሱስ ስም እናመሰግናለን። በእውነት እግዚአብሔር በኢየሱስ ስም ተናገረን፣ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ የወገኖቼ አእምሮ እንዲከፈት በኢየሱስ ስም ጸልያለሁ። ለተናጋሪም ለሰሚም የሚያስፈልግ የአንተ ጸጋ በኢየሱስ ስም እንድመጣ ጸልያለሁ። አንተ ብቻ አስተምረን፣ ታላቁ መምህር ጌታ ኢየሱስ ሆይ አስተምረን፣ መንፈስ ቅዱስ ሆይ አስተምረን። የጊዜውን ቃል እግዚአብሔር ስጠን። አንተ ብቻ ቃልን ተርትርልን። የሚሰሙ ሰዎች ሁሉ የተባረኩ ይሁኑ። አእምሯቸውና ልባቸውን ሁሉ ተቆጣጠር። የሚሰሙትን ሰዎችን አእምሮ የሚሰርቅ አእምሯቸውን የሚዋጋ ክፉ በጌታ በኢየሱስ ስም የተመታ ይሁን። የኃያላን ቀስት ሁሉ የተሰበረ ይሁን። የክፉዎች ቀስት ሁሉ የተሰበረ ይሁን። ወገኖቼ እንድትረዳቸው እንድታግዛቸው ጸልያለሁ። የአየር አለቆችና ስልጣን ሁሉ በኢየሱስ ስም ከስፍራ ሁሉ የተመቱ ይሁኑ። የአስጨናቂው ዘንግ ከወገኖቼ ሁሉ ላይ በእውነት እግዚአብሔር መሰበሩ እንዲያውቁና እንዲያስተውሉ ጸልያለሁ። ስለ ሁሉም ነገር ተመስገን በጌታ በኢየሱስ ስም አሜን። ዛሬ የምናየው የእግዚአብሔር ቃል የሚገኘው የሉቃስ ወንጌል ምዕራፍ 2 ቁጥር 25 እስከ 32 ያለውን እናያለን። ሉክ ቻፕተር 2 ቨርስ 25 ስሩ 32 በጌታ በኢየሱስ ስም ቃሉን አነባለሁ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉም ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳይ ሞትን እንዳይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈ። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃሌ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳኔን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው አለ። 33 ምንጨምርም አይከፋም። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው። እናቱም ማርያምን፣ እነሆ የብዙዎችን ልብ ሐሳብ ይገልጽ ዘንድ ይህ በእስራኤል ላሉት ለብዙዎቹ ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾሟል። በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። የአምላካችን እግዚአብሔር ስም ብሩክ ይሁን። በዚህ ስፍራ ላይ ዛሬ የምናየው ስለ ስምዖን ነው። ብዙ ሰዎች ሽር ጉድ ይላሉ፣ አመት በዓሉ ነው እያሉ። እኔ ግን የምደንቀኝ ስለ ስምዖን በጣም እየደነቀኝ ነው። የአምላካችን እግዚአብሔር ስም ብሩክ ይሁን። እኔ ስለ ስምዖን በጣም ያስደንቀኝ ነበር። ምን እንዳል በዚህ ስፍራ ላይ ቁጥር 25 ላይ እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ ይላል። የስምዖን ማንነት በጣም ተርትሮ ነው ያስቀመጠው። በዝርዝር ነው ያስቀመጠ ስምዖን ማን እንደሆነ። ስምዖን የሚባል ሰው ነበር። ይህ ሰው የእስራኤልን መጽናናት ይጠባበቅ ነበር ይላል። ይህ ሰው ጸሎቱ ምንድን ነው? የእስራኤልን መጽናናት የምጠባበቅ ነው። የምጸልይ ሰው ነበር። የእስራኤልን መጽናናት ይጠባበቅ ነበር። መቼ ነው ለእስራኤል መጽናናትን የምትሰጠው? መቼ ነው
እስራኤል የምትታርፈው? መቼ ነው እስራኤል ከውጊያ የምትታርፈው? መቼ ነው እስራኤል እንደ እግዚአብሔር ቃልና ሐሳብ የምትሆነው? እያለ ሁል ጊዜ የምትጠባበቅ ሰው እንደነበር የእግዚአብሔር ቃል በትክክል በዚህ ስፍራ ይነግረናል። የእስራኤልን መጽናናት የምትጠባበቅ ሞቲቡና ምኞቱ የልቡ መሻት ምንድነው? የእስራኤልን መጽናናት ነበር። እግዚአብሔር በልቡ አስቀመጠው የእስራኤልን መጽናናት ነበር። የእስራኤልን መጽናናት ይጠባበቅ ነበር ይላል። ይህ ሰው ምን ይላል? ጻድቅ ነው ይላል። ደስ ምን ነው? ዝም ብሎ የእስራኤልን መጽናናት የምጠባበቅ ሰው ብቻ አልነበረም። ይህ ሰው ጻድቅ እንደነበር የእግዚአብሔር ቃል ይነግረናል። ጻድቅ ነበር። ጻድቅ ሆኖ የእስራኤልን መጽናናት የምጠባበቅ ሰው ነበር። ለእስራኤል መች መልካም ይሆናል ብሎ የምጠባበቅ ሰው ነበር። ይህ ሰው ዝም ብሎ ተራ ሰው አይደለም፣ ጻድቅ ነበር ይላል የእግዚአብሔር ቃል ሲነግረን። ጻድቅ ትጉም ነበር ይላል። በጣም ደስ የሚል ነው። የእስራኤልን መጽናናት የምጠባበቅ ይህ ሰው ጻድቅም ብቻ ሳይሆን ትጉም ነበር ይላል። በመጽሐፍ ምሳሌ ላይ የእግዚአብሔር ቃል እንደምናገር ለሰው የከበረ ሀብት ትጋት ነው ይላል። አንድ እግዚአብሔር ሰው ሲናገር ሰው ከተጋ ወደሚፈልጉ አቅጣጫ እንደምደርስ ይናገራል። ሰው ከተጋ ወደሚፈልጉ አቅጣጫ መድረስ እንደምችል ይናገራል። ትጉ ሰው ነበር። ለምን? እሱም ብቻ መንፈስ ቅዱስም በእርሱ ላይ ነበር ይላል። መንፈስ ቅዱስ እኔ ሰው ይህ ሰው በጣም ሀብታም ነው ብዬ ነው የማስበው። በመንፈሳዊ አይን ስመለከተው ይህ ሰው ሀብታም እንደነበር ነው። ሀብታም ማለት በመንፈሳዊ ነገሩ ሀብታም ነው ማለት ነው። መንፈስ ቅዱስም በእርሱ ላይ ነበር ይላል። ዝም ብሎ ተራ ሰው አይደለም። ስምዖን የሚባለው በስፍራ ላይ የተጠቀሰው ስምዖን የእስራኤልን መጽናናት የምጠባበቅ ሰው ነበር። ጻድቅ ነበር። ትጉ ነበር። መንፈስ ቅዱስም በእርሱ ላይ ነበር ይላል። ሉቃስን የጻፈው ዶክተር ሉቃስ ያው ስናገር ይህንን ዘርዝሮ ነው የጻፈልን። ይህ ሰው የእስራኤልን መጠባበቅ የሚፈልግ የእስራኤልን መጽናናት ስጠባበቅ የነበረ ሰው ነው። በሕይወት ዘመኑ የእስራኤልን መጽናናት ስጠባበቅ የነበረ ነው። በሕይወት ዘመኑ ጻድቅ ነበር። በሕይወት ዘመኑ ትጉ ነበር። በሕይወት ዘመኑ ምን ነበር ይላል? በእሱ ላይ መንፈስ ቅዱስ በእሱ ላይ ነበር ይላል። ደስ የሚል ነው። መንፈስ ቅዱስ ቁጥር 26 ላይ በጌታም የተቀባውን ሳይ ሞትን እንዳይ በመንፈስ ቅዱስ ተረድቶ ነበር ይላል። መንፈስ ቅዱስ በእሱ ላይ ስለነበር በጌታ የተቀባውን ሳይ እንደማይሞት መንፈስ ቅዱስ ለእሱ መረዳትን ሰጥቷል። በመንፈስ ተረድቶ ነበር። አብዛኛው በዚህ ዘመን ሰዎች በራሳቸው መረዳት ነው የሚመላለሱት፣ ወይ ደግሞ የእግዚአብሔር ቃል እንደዚህ ይላል ብሎ ከዛ ውጪ መረዳት የሚባል ነገር የለም። ጳውሎስ ግን ስናገር እንደዚህ ይላል፣ ወንጌላችን አለ በተራ አይደለም፣ በፊደል አይደለም ይላል፣ በቃላት ብቻ አይደለም፣ በብዙ መረዳት ነው ወደ እናንተ መጣ ይላል። ስለዚህም ወገኔ መረዳት ያስፈልጋል። ያለ መረዳት የምነገር ቃል የትም አያደርስም። ያለ መረዳት የምደረግ አገልግሎት ፍሬያማ አይደለም። በመንፈስ ቅዱስ ተረድቶ ነበር ይላል። በጌታ የተቀባውን ሳይ እንደማይሞት በመንፈስ ቅዱስ የተረዳ ሰው ነበር። የመንፈስ ቅዱስ መረዳት የነበረው ሰው ነበር። ይህ ሰው ጻድቅ ነው። ይህ ሰው ትጉ ነው። ትጉ ነበር። ጻድቅ ሰው ነበር። የእስራኤልን መጽናናት የምጠባበቅ ሰው ነበር። በሕይወት ዘመኑ መንፈስ ቅዱስ በእሱ ላይ ነበር። መንፈስ ቅዱስ በእሱ ላይ ያለው ሰው ደግሞ ምን አለው? መረዳት አለው። መረዳት፣ የመንፈስ ቅዱስ መረዳት። በጌታ የተቀባውን ሳይ ሞት እንዳይ
ሞትን እንዳይ በመንፈስ ቅዱስ ተረድቶ ነበር ይላል። ቁጥር 17 ላይ እንደዚህ ይላል በመንፈስም ወደ መቅደስ ወጣ ይላል። ዝም ብሎ አይወጣም። ሰዎች እኮ ዝም ብሎ ይወጣሉ ወደ መቅደስ። ምን በመንፈስ ወደ መቅደስ ወጣ ይላል። በመንፈስ ምርት ወደ መቅደስ ወጣ ይላል። ይህ ጻድቅ የነበረ ሰው፣ ትጉ ሰው የነበረ፣ መንፈስ ቅዱስ በሱ ላይ የነበረ ሰው፣ የእግዚአብሔር ተስፋ ቃል ያለው ሰው በመንፈስ ወዴት ወጣ ይላል? ወደ መቅደስ ወጣ ይላል። አንዳንድ ሰዎች ወደ መቅደስ ሲወጡ ዝም ብለው ነው የሚወጡት። ምንም መረዳት የላቸውም። ምንም የእግዚአብሔር መረዳት ሳይ ዝም ብለው ወጣሉ፣ ይገባሉ። ይህ ጻድቅ ሰው ግን ምን ነበር? በመንፈስ ቅዱስ ወዴት መጣ ነበር ይላል? ወደ መቅደስ መጣ ይላል። ወደ መቅደስ ወጣ ይላል። ወላጆቹም ደግ ልማድ ያድርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። በእርሱ የተነገረው እግዚአብሔር ቃል እውነት ስለነበር የተቀባውን ሳይ እንደማይሞት ይህ በዘመኑ ሁሉ የእስራኤልን መጽናናት ሲጠባበቅ የነበረ ትጉና ጻድቅ ሰው ይህንን መዳን ሳይ እንደማይሞት የእግዚአብሔር ቃል የእግዚአብሔር መንፈስ መረዳት ነበረው። እርሱ ደግሞ ተቀብሎ አቀፈው ይላል። ተቀብሎ አቀፈው እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አለ፣ አሁን እንደ ቃል ባሪያን በሰላም ታሰናብተዋለህ አለ። ምክንያቱም እግዚአብሔር በጌታ የምመጣውን ሳይሞት ይህ ሰው እንደማይሞት እግዚአብሔር ቃል የገባለት ሰው ነበር። ትንቢቱ ሲፈጸም ግን ምን አለ? ጌታው እንደ ቃል ባሪያን በሰላም አሰናብተዋለ። ይህ ሰው ምንም የቀረው ነገር አልነበረም። ይህ ሰው በሕይወቱ ጻድቅ ነበር፣ ትጉ ነበር፣ የእስራኤልን መጽናናት የምጠባበቅ ሰው ነበር። ይህ የእስራኤልን መጽናናት የምጠባበቅ ሰው በእጁ ዳሰሰው፣ በእጁ ያዘው የተስፋ ቃሉን። ጌታ ሆይ አሁን እንደ ቃሌ ባሪያን በሰላም ታሰናብታለህ፣ አይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንን አይተዋልና። በሰዎች ሁሉ ፊት ያዘጋጀውን ማዳን፣ በሰዎች ሁሉ ፊት ያዘጋጀውን ማዳን አይተዋል አለ። በሰዎች ሁሉ ፊት የተዘጋጀ መዳን ኢየሱስ ነው። በሰዎች ሁሉ ፊት የተዘጋጀ የዓለም ሁሉ መድኃኒት ኢየሱስ ነው። መሪ ክርስመስ ያሉ ሰዎች የሚያወሩት ምስጢሩዬ ነው፣ ኢየሱስ ነው። ከኛ ምን ይጠበቃል? ምን ይላል በዚህ ስፍራ ላይ? ይህም ለአሕዛብ ሁሉ የሚገልጥ ብርሃን ለሕዝብም ለእስራኤልም ክብር ነው አለ። ለአሕዛብ ሁሉ የሚገልጥ ብርሃን፣ ለአሕዛብ ሁሉን የሚገልጥ፣ ለአሕዛብ ሁሉን የሚገልጥ ብርሃን ነው አለ። እኛም ለዚህ ነው የምንናገር የምንሰብከው፣ ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው አለ። ይህ ሰው አለ፣ ይህ የተቀባው ሰው አለ፣ ለእስራኤልም ሕዝብ ክብር ነው አለ። አሁንም እኮ እኔ በጣም የሚገርመኝ ይህ ሰው መንፈስ ቅዱስ በሱ ላይ ነበር፣ የእግዚአብሔር ተስፋ ቃል ነበረውም። ይህንን መድኃኒት ሳይ እንደማይሞት እግዚአብሔር ተናገረው። ወደ መቅደስ ሲወጣ ራሱ በመንፈስ ወጣ ይላል። አሁንም ስቲል መንፈስ ቅዱስ በሰው ላይ ያለ እየሰራ ነው። አሁንም ስለ እሱ በመንፈስ ቅዱስ የተረዳውን እየተናገረ ነበር። ደስ የሚል ሰው ነበር ይህ ሰው፣ ጻድቅ የሆነ ሰው፣ እስከ መጨረሻ በመንፈስ ቅዱስ መረዳትና መውጣት የሚገባ። እንደዚህ አይነት ሰዎች ያስፈልጉናል። እንደ ስምዖን ያሉ ሰዎች፣ እንደ ስምዖን ያሉ ሽማግሌዎች፣ የእስራኤልን መጽናናት የምጠባበቁ ትጉ የሆኑ ጻድቃን የሆኑ መንፈስ ቅዱስ በእነሱ ላይ የነገሰ የእግዚአብሔር ተስፋ ቃል ያላቸው በመንፈስ ቅዱስ የሚወጡና የሚገቡ
ንግግራቸው በመንፈስ ቅዱስ መረዳት ይሆነ የመንፈስ ቅዱስ መረዳት ያለባቸው ሰዎች ያስፈልጉናል እንደዛ ቢሆን ችግር አይፈጠርም ነበር በቤተ ክርስቲያን ውስጥ ከዚህ ስለ ሲሞን ከሲሞን ምን ረዳው አንድ ነገር አለ ዝም ብሎ በየአመቱ ክርስማስ ነው ያሉ ክርስማስን ማክበር ብቻ በቂ አይደለም በዚህ ቃል መሰረት በቂ አይደለም እኛን ብቁ የሚያደርገን እኛም እንደ ስምዖን የእግዚአብሔርን መጽናናት የቤተ ክርስቲያንን መጽናናት መጠበቅ አለብን ፊትን መጽናናት ፊትን በምድር ላይ እንደሆን መጠበቅ አለብን መች ነው እግዚአብሔር ለምድራችን ፊትን የሚያደርገው መች ነው እግዚአብሔር ለኢትዮጵያ ምድር የሚመጣው መች ነው እግዚአብሔር ለምንኖርባት ምድር የሚመጣው ብለን እንደሱ ማሰብ አለብን የኢትዮጵያን ውድቀት ሳይሆን የምድራችን ውድቀት ሳይሆን የምድራችንን ከፍታ ማየት አለብን የምድራችንን ደስታ መች ብለን እና ያለን ብለን ማሰብ አለብን መጸለይ ያስፈልጋል እንደ ስምዖን መች ነው ቤተ ክርስቲያን የምትጽናናው ስምዖን ትጉህ ሰው ነበር ጻድቅ ሰው ነበር ይላል የእግዚአብሔር ቃል ስናገር ጽድቅ ያስፈልጋል በዘመናችን ጻድቅ የሆኑ ፓስተሮች ጻድቅ የሆኑ አገልጋዮች ያስፈልጉናል ጻድቅ የሆኑ የቤተ ክርስቲያን መሪዎች ያስፈልጉናል እንደ ስምዖን ያሉ መንፈስ ቅዱስ በነሱ ላይ ያለ ትጋት ያላቸው ሁልጊዜ የቤተ ክርስቲያንን መጽናናት የምትጠባበቁ የቤተ ክርስቲያን መሪዎች ያስፈልጉናል መንፈስ ቅዱስ በነሱ ላይ ያለ የቤተ ክርስቲያን መሪዎች ያስፈልጋሉ መንፈስ ቅዱስ በነሱ ላይ ያለ አገልጋዮች የአዲስ ኪዳን ካህናት ያስፈልጉናል በመንፈስ ቅዱስ ተረድቶ የምናገሩ አገልጋዮች ያስፈልጉናል መረዳት ያስፈልጋል ዝም ብሎ የተጻፈውን ቃል ማንበብ ሳይሆን የተጻፈውን ቃል መስበክ ሳይሆን በመንፈስ ቅዱስ መረዳት ያስፈልጋል ጳውሎስ ራሱ የተናገረው ይህ ቃል በብዙ መረዳት ነው ለእናንተ መጣ አለ ዝም ብሎ አይደለም አለ በብዙ መረዳት ከእግዚአብሔር ቃል የመጣ ነው አለ በብዙ መረዳት ከእግዚአብሔር የመጣ ነው አለ ወገኔ መረዳት ያስፈልጋል ክርስማሱን ስናከብር ራሱ መረዳት ያስፈልጋል ለአገልግሎታችን መረዳት ያስፈልጋል በመንፈስ ቅዱስ የሆነ መረዳት ያስፈልጋል በመንፈስ ቅዱስ የሆነ አገልግሎት ያስፈልጋል የመንፈስ ቅዱስ ዝማራችን የመንፈስ ቅዱስ መረዳት ያስፈልጋል አምልኮ ራሱ ስንመራ የመንፈስ ቅዱስ መረዳት ያስፈልጋል በእግዚአብሔር ቤት ውስጥ ለመኖር የመንፈስ ቅዱስ መረዳት ያስፈልጋል የቤተ ክርስቲያንን መጽናናት ሁልጊዜ የምንጠባበቅ ሰዎች መሆን አለብን መች ነው ጌታ ሆይ የቤተ ክርስቲያናችንን የምታጽናናው ብለን ማሰብ አለብን የቤተ ክርስቲያናችን መጽናናት የሚሆነው ሰው ሁሉ በመንፈስ ቅዱስ በሱ ላይ ሲኖር ሰው ሁሉ በመንፈስ ቅዱስ ሲመራ እንደ ስምዖን ሰው ጻድቅ ሲሆን ሰው ትጉህ ሲሆን ሰው የእግዚአብሔርን ተስፋ ቃል እስከ መጨረሻ ሲጠብቅ
እንደ ስምዖን ስምዖን በሕይወት ዘመን ሁሉ ሲሸመግል ሁሉ መንፈስ ቅዱስ ከሱ ላይ አልተለየም። የመንፈስ ቅዱስ መረዳት ነበረው። ስለ ጌታ ኢየሱስ ክርስቶስ ለሰዎች ሁሉ ይናገር ነበር። ይህ ለአይዛብ ሁሉ ይህም ለአይዛብ ስለኛ ራሱ ተናግሯል። ለአይዛብ ሁሉን የሚገልጥ ብርሃን ነው አለ። ለአይዛብ ሁሉን የሚገልጥ ብርሃን። እኛ አይዛቦች ነበርን። ሁሉን የሚገልጥ ብርሃን የሆነልን የእግዚአብሔር ልጅ የናዝረቱ ኢየሱስ ነው። ደስ የሚለኝ ይህ ሰው ጌታ ኢየሱስ ክርስቶስን በጣም ይመኝ ነበር። ለማየት ይመኝ ነበር። በጣም ደስ የሚል ነበር። በሰዎች ሁሉ ፊት የተዘጋጀ መድኃኒት ነው ጌታ ኢየሱስ። ይህንን ክርስማስን ስራሱ ስናከብር እኛ ዝም ብለን በወግና በስርዓት በሃይማኖት ስርዓት የምናከብር ሳይሆን ጌታ ኢየሱስ ክርስቶስን መግለጥ ያስፈልጋል። ጌታ ኢየሱስ ክርስቶስን ማሳየት ያስፈልጋል። ራሳችንን ሳይሆን ኢየሱስን ማሳየት። እኛነታችንን ሳይሆን ኢየሱስን መግለጥ። በዚህ ክርስማስ ውስጥ መገለጥ ያለበት ኢየሱስ ነው። መነገር ያለበት ኢየሱስ ነው። መታየት ያለበት ኢየሱስ ነው። ለዓለም ሁሉ መድኃኒት የሆነ ለዓለም ሁሉ የተዘጋጀ መድኃኒት ለሕዝብ ሁሉ የተዘጋጀ መድኃኒት ለሕዝብ ሁሉ የሚሆን ደስታ ለሕዝብ ሁሉ የሚሆን ደስታ ነው። የአንድ ወገን ደስታ ብቻ አይደለም። የክርስቶስ ኢየሱስ መወለድ አንዱን አስተክዞ አንዱን አያስደስትም። የክርስቶስ ኢየሱስ መወለድ ለአዳም ፍጥረት ሁሉ ለሰው ልጅ ሁሉ ደስታ ነው። ስለዚህ እኛ ደግሞ ይህንን በዓል ስናከብር ፊት አድርገን በቤተ ክርስቲያን በማንኛውም ስፍራ ሁሉ ሰው ፊት ማድረግ ያስፈልጋል። ፊት የሌለበት ክርስማስን ፊት የሌለበትን ልደት ማክበር ከንቱ ነው፣ ግብዝነት ነው። ስለዚህ ከእኛ የምጠበቀውን ነገር ማድረግ ያስፈልጋል። ኢየሱስን እየገለል እንደ ስምዖን ከእኛ የምጠበቅ ነገር ያስፈልጋል። ትጋት ያስፈልገናል። ጽድቅ ያስፈልጋል። ፊት ማድረግ የዝማሬን ጩኸት ከኔ ዘንድ አርቅ፣ የመሰንቆን ዜና አላደምጥም። ነገር ግን ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ ያለው የእግዚአብሔር ቃል ነው። ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ እንጂ በየዓመቱ ልብስ እየለበስን በየዓመቱ ሰርሞኒ እያደረግን ነገር ግን እንደ እግዚአብሔር ሐሳብና ፈቃድ ካልሆነ ከንቱ ነው። የአምልኮ ስርዓት ብቻ ሆኖ ይቀራል። ራሳችንን ለማስደሰት ብቻ ይሆናል። ራሳችንን እናስደስታለን፣ እግዚአብሔርን ግን አናስደስትም። ይህ ከንቱ ነው። ሲጀመር እኛ ማስደሰት ያለብን እግዚአብሔርን ነው። በዚህ ሁሉ መደሰት ያለበት እግዚአብሔር ነው። ለሰዎች ሁሉ የደስታ ምክንያት እግዚአብሔር ነው። ስለዚህ እንደ ስምዖን ጻድቅ እንሁን። እንደ ስምዖን የእስራኤልን መጠባበቅ እንጠብቅ።
ለሰዎች ሁሉ መጽናናትን እንመኝ። እኛ ክርስቲያኖች ስንባል ግብዞች አይደለንም። መሆን ያለብን ምንድነው? ለሰዎች ሁሉ መጽናናትን መጠበቅ ያስፈልጋል። እንደምን እንደ ስምዖን ስምዖን የእስራኤልን መጽናናት የሕዝቡን መጽናናት የምጠባበቅ ሰው ነበር። በትጋትና በቅድስና በትጋትና በቅድስና በጽድቅ የእስራኤልን መጠባበቅ የእስራኤልን መጽናናት ይጠባበቅ ነበር። ዛሬም ወገኔ የሰዎችን ውድቀት ሳይሆን የሕዝቦችን መጽናናት ጠብቅ። የእስራኤልን መጽናናት የሕዝቦችን መጽናናት ጠብቅ። ብሔርን ሳትለይ፣ ነገድን ሳትለይ፣ ሃይማኖትን ሳትለይ ለሰዎች ሁሉ መጽናናትን መጠባበቅ ያስፈልጋል። እንደማን እንደ ስምዖን ባንተ ላይ ምን ያስፈልጋል? መንፈስ ቅዱስ ያስፈልጋል። የመንፈስ ቅዱስ መረዳት ያስፈልጋል። በመንፈስ ቅዱስ ወጥተህ መግባት ያለብህ እንደ ስምዖን እንጂ ዝም ብለን በየዓመቱ የምናከብረው ከንቱ ነው። ይህ ከንቱ እንዳይሆን እንደ እግዚአብሔር ሐሳብና ፍቃድ እናድርግ። መለወጥ ያስፈልጋል። ክርስትና ሃይማኖታዊ ተቋም ብቻ አይደለም፣ መገለጥ ነው። ክርስትና ሰውን ይለውጣል። መለወጥ ያስፈልጋል። ባለፈው ዓመትም እዛው፣ በዚህ ዓመትም እዛው፣ በሚቀጥለው እዛው ከሆነ ችግር ነው። ክርስትና ማለት መለወጥ ነው። መለወጥ መኖር ለሁላችን የተሰጠን ነው። ለአንዱ ሰው ብቻ አይደለም። ክርስትመስ ቀን ብለን እንደምናውቀው የእግዚአብሔርን ቃልም መተግበር ለአንድ ሰው ብቻ የተሰጠ አይደለም። ለሁሉም ሰው ቃሉን በሕይወቱ መግለጥ ያስፈልጋል። ቃሉ በሕይወት መገለጥ ለአንድ ሰው ብቻ የተሰጠ አይደለም። ለሁላችን የተሰጠን ቃል ነው። በተግባር መገለጥ ለአንድ ሰው ብቻ የተሰጠ ሳይሆን ለሰሚ፣ ለተናጋሪ፣ ለሁሉም ሰው የተሰጠ ድርሻ ነው። ከእኔም ይጠበቃል፣ ከአንተም ይጠበቃል፣ ከአንቺም ይጠበቃል። እንደ ስምዖን እግዚአብሔር ያደርገን። ስምዖን በሕይወት ዘመኑ ሁሉ መንፈስ ቅዱስ በሱ ላይ ስለነበር የመንፈስ ቅዱስ መረዳት የነበረው ሰው ሲወጣና ሲገባ በመንፈስ ቅዱስ ምሪት ነው የሚወጣው። ሁልጊዜ የሕዝባቸውን መጽናናት የምጠባበቁ ጻድቅ የሆኑ ሰዎች፣ ትጉ የሆኑ ሰዎች፣ መንፈስ ቅዱስ በእነሱ ላይ ያለ ሰዎች የትንቢታቸው ቃል ይፈጸማል። እግዚአብሔር በሕይወታቸው የተናገረው ቃል ይፈጸማል። ከእግዚአብሔር የተነገረላቸው ቃል ሁሉ ይፈጸማል። እግዚአብሔር በሕይወታቸው የተናገራቸው ሰዎች እግዚአብሔር በሕይወታቸው የተናገረው ቃል እንደ ስምዖን ከሆነ ቃሉ ይፈጸማል። በሕይወት ዘመኑ ሁሉ እግዚአብሔርን ያገለገለ በሕይወት ዘመኑ ሁሉ በመንፈስ ቅዱስ የስምዖን አገልግሎት የመንፈስ ቅዱስ አገልግሎት ነው። አገልግሎቱ በመንፈስ ቅዱስ ተረድቶ ነው። የስምዖን አገልግሎት ዝም ብሎ አገልግሎት ሳይሆን በመንፈስ ቅዱስ የሆነ እርዳታ ነው። በመንፈስ ቅዱስ የሆነ መረዳት ነው። ለዛሬም ለዘመኗ ቤተ ክርስቲያን የመንፈስ ቅዱስ መረዳት ያስፈልጋል። ያለ መንፈስ ቅዱስ መረዳት አገልግሎት ከንቱ ነው። ያለ መንፈስ ቅዱስ መረዳት ዝማሬ ከንቱ ነው። ያለ መንፈስ ቅዱስ መረዳት የትኛውም አይነት ሃይማኖታዊ ተቋም ከንቱ ነው። ስለዚህ እንደ ስምዖን እንሁን። ስምዖን
ከጌታ የተቀባውን ሳይ እንደማይሞት የእግዚአብሔር መንፈስ ቅዱስ መሰከረለት ተስፋ ቃሉን አይቶ ሞተ ጌታ እኔን በሰላም ታሰናብታለህ ያለ ጻድቅ የሆኑ ሰዎች መንፈስ ቅዱስ በነሱ ላይ ያለ ሰዎች ትጉ የሆኑ ሰዎች የሕዝባቸውን መጽናናት ሁልጊዜ የምጠባበቁ ሰዎች ተስፋ ቃላቸውን አይተው እግዚአብሔር በሰላም ያሰናብታቸዋል። በሰላም ይሰናበታሉ። ክብር ለእግዚአብሔር ይሁን። እኛም እንደ ስምዖን እግዚአብሔር ይርዳን። እንደ ስምዖን እግዚአብሔር ይርዳን። በዚሁ የአሁኑን ፕሮግራም አበቃለሁ። ከተወሰኑ ደቂቃዎች በኋላ በኦሮምኛ ይህ ፕሮግራም ይደገማል። ጌታ ኢየሱስ ይባርካችሁ። ሁሉ ጊዜ በመንፈስ ቅዱስ መረዳት ውስጥ ነን። በመንፈስ ቅዱስ ጀምሮ በመንፈስ ቅዱስ የሚጨርሱ ሰዎች ፍጻማቸው ያማረ ነው። እንደ ስምዖን ምንም አይዛነፍም። ተስፋ ቃላቸው ይፈጸማል። እስከ መጨረሻ ህይወታቸው ደስታ ነው የሚሆነው። የአምላካችን እግዚአብሔር ስም ብሩክ ይሁን። በዚሁ አበቃለሁ። ጌታ ኢየሱስ ለዘላለም ይባርካችሁ። ጌታ ኢየሱስ ለዘላለም ይባርካችሁ። ህይወታችሁን አገልግሎታችሁን ጤንነታችሁን እግዚአብሔር ይባርክ እያልኩ በዚሁ አበቃለሁ። ሻሎም።